እባካችሁን አላህን ፍሩ አላህን ፍሩ ፖለቲከኛ መሆን ከፈለጋችሁ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስምና የንቃብ ምናምኖችን የአላህን ፕሮፋይል አንሱና የፖለቲካ የፓርቲያችሁን ወይ ደግሞ የዘራችሁን የስፈልገ ነገር አድርጉ እምነታችሁን አታሰድቡ ብዙ ጊዜ ስለ ፖለቲካ የሚያወራሱ ስሜታዊ ሆኖ ያወራል አንቺ ዘሬ ተነካ ወይ ደግሞ ፓርቲ ተነካ ብለሽ የሆነ ነገር ስትጽፊ እሱ አንቺን የሚያናዳቃል ቀጥታ መጥቶ እምነትሽን ነው ወይ ነብይሽን ያሳደባል ወይ ጌታሽን ያሳደባል ማለት ነው ጥፋቱ ማን ነው ታዲያ አንቺ ነሽ ከዚህ ተቆጠቢ አንድ በይ ሁለተኛ ባለጌዎች ስር ሂዶ ባለጌ እንዲሁ ያኔ ስለ ብልግና የሚያወራ ስር ወላሂ ፖለቲከኞች ስርም ሂጄ እንዲሁም ባለጌ የሚያወሩ ሰዎች ስር ኮመንት ብቻ ሂጄ ሳይ ወላሂ ከታች እስከ ላይ ያለው ሙስሊሞች ናቸው መልስ የሚሰጡት ስለ ብልግናም ሲያወሩ ምስቁለት ሚሎ ኮመንት የምትጽፉም እናንተ ሙስሊሞች ናቸው ለምን ወራህመቱላሂ ወበረካቱ ደና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ ደና ናችሁ ወይ ሰላም ነው እኔ ደና ነኝ አልহামዱሊላ ዛሬ ደግሞ መጥቻለሁ በሌላ ቪዲዮ ማለት ነው ዛሬ በጠበት ቪዲዮ እጅግ በጣም አሪፍ መልእክት ያለው ነው ሁላችሁም በደንብ ተከታተሉኝ እማስገባላችሁ ቪዲዮ ማለ ከዛ ቪዲዮ ብዙ ነገር እንደምትማሩ ብዙ ነገር እንደምትጠቀሙ ተስፋ አደርጋለሁ ይሄን ቪዲዮ እንግዲህ ላይክ ኮሜንት ሼር በማድረግ ጀምሩ እንዲሁም ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኖ እላችኋለሁ ዛሬ እንግዲህ የመጣውበት ጉዳይ በተለይ ሰሞኑን እንግዲህ ሰሞኑን ልበል በርግጥ ሁሌም ያለ ነው የተለመደ ነው ግን አሁን ላይ ደግሞ እጅግ በጣም ብሷል ይሄ መከፋፈሉ ምኑ እሱ እንዳለ ሆኖ በተለይ ደግሞ ለሙስሊም እህት ወንድሞቻችን እንዲደርስ ፈልጋለሁ ይሄ መልእክት ማለት ነው ሙስሊም እህት ወንድሞቻችን ሆኖ ተሳዳቢዎች አሉ ከነሱ የማይጠበቅ ነገር የሚያደርጉ የሚጠቀሙት ነገሮች አለ ከዛ በተቀራኒ ደግሞ ግን ሁሉም የሙስሊም ስም ስለያዘ ሙስሊም ነው ማለት አይቻለም ሁሉም ደግሞ የሙስሊም ነክ ፕሮፋይሎች ስለተጠቀመ ደግሞ ሙስሊም ነው ማለትም አይቻለም ነገር ግን ከእንደዚህ አይነት ነገርም ደግሞ ተቆጠቡ እባካችሁ በሌላ ነገር ሰውን በሚያጋጭ ነገር ባንነግድ ጥሩ ነው እንዲሁም ደግሞ ሙስሊም ሆናችሁ ለምትሳደቡት ሰዎች እባካችሁ ስድብኛ መገለጫ አይደለም ስድብ ማንንም አስተካክልም ማንንም አይመልስም በስድብ ሳይሆን በመከር ነው እና በየፕሮፋይሉ ወይም ደግሞ በየኮመንቱ በየቪዲዮ ስር መግባት የሌለበት ቦታ ላይ እየገባችሁ የምትሳደቡ ሰዎች ያ ነገር ካልተመቻችሁ አለመከታተል እንጂ የግድ ህዳችሁ ለምን ክፉ ነገር ይወጣችኋል ለምን ትሳደባላችሁ ለምን ወንጀለኛ ትሆናላችሁ በእኛ ስምስ ለምን ይነገዳል እና ለነዚህ ለሙስሊም እህት ወንድሞቻችን ለሚሳደቡት እንዲሁም ደግሞ ለሌላው ቢሆን ይጠቅማል ምክንያቱም በማንኛውም ሰው ስድብ አያምርም ስድብ ማንንም አያስተካክልም እና ትንሽ መልእክት የሚያስተላልፍ ቪዲዮም አለ እሱን ቪዲዮ አስገባላችኋለሁ ከዛ ቪዲዮም ብዙ ነገር ትማራላችሁ ብዙ ነገር ታገኛላችሁና ያን ቪዲዮ አስገብቼላችሁ አይተን ደግሞ እንመለሳለን ከዛ በኋላ ሐሳቤን እቀጥላለሁ ማለት ነው እስኪ ቪዲዮውን አስገባላችሁ ቪዲዮውን ተከታተሉኝ የኡስታዝ ፈርሃን ነውና መልእክት አለው ለሙስሊም እህት ወንድሞቻችን ለተሳዳቢዎቹ የተላከ መልእክት ነውና ያን ቪዲዮ ተከታተለን መለስ ወደ ቪዲዮ ሰላም አለይኩም ወራህመቱላሂ ወበረካቱ ዛሬ ለእህቶችን ለወንድሞቼ ለተሳዳቢዎች አንድ ነገር ልላችሁ ፈልጋለሁ በአላህ እስከመጨረሻ ስሙን ሙስሊም ሆናችሁ የሙስሊም ፕሮፋይል መግለጫችን ይዛችሁ በየፖለቲከኛ ስር ይሄዳችሁ በየባለጌ ስር ይሄዳችሁ የምትሳደቡ ሰዎች ለእምነታችን መሰደብ ምክንያት ሰበብ የሆናችሁ አላችሁት እናንተ ናችሁ እባካችሁን አላህን ፍሩ ፖለቲከኛ መሆን ከፈለጋችሁ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስምና የንቃብ ምናምኖችን የአላህን ፕሮፋይል አንሱና የፖለቲካ የፓርቲያችሁን ወይ ደግሞ የዘራችሁን የስፈልገ ነገር አድርጉ እምነታችሁን አታሰድቡ ብዙ ጊዜ ስለ ፖለቲካ የሚያወራሱ ስሜታዊ ሆኖ ያወራል አንቺ ዘሬ ተነካ ወይ ደግሞ ፓርቲ ተነካ ብለሽ የሆነ ነገር ስትጽፊ እሱ አንቺን የሚያናዳቃል ቀጥታ መጥቶ እምነትሽን ነው ወይ ነብይሽን ያሳደባል ወይ ጌታሽን ያሳደባል ማለት ነው ጥፋቱ ማን ነው ታዲያ አንቺ ነሽ ከዚህ ተቆጠቢ አንድ በይ ሁለተኛ ባለጌዎች ስር ሂዶ ባለጌ እንዲሁ ያኔ ስለ ብልግና የሚያወራ ስር ወላሂ ፖለቲከኞች ስርም ሂጄ እንዲሁም ባለጌ የሚያወሩ ሰዎች ስር
ኮመንት ብቻ ሄጄ ሳይ ወላሂ ከታች እስከላይ ያለው ሙስሊሞች ናቸው መልስ የሚሰጡት ስለ ብልግናም ሲያወሩ ምስቁለት ሚሎ ኮመንት ምትጽፉ እናንተ ሙስሊሞች ናችሁ ለምን አይታችሁ ድንገት ከቪዲዮ ሊመጣ ይችላል ሳይታው አይታችሁ ዝም አትሉ እናንተን መለከታል ብልግና ነገር የሚያወራ ሰው እናንተን መለከታል አውቃችሁ ከመጀመሪያ እስከ መጨረሻ ከጨረሳችሁ በኋላ እንት ያደርገ አላህ ቦራስተን የዘንድሮ ነገርስ የምስ ለምን አይሽ ታደማ ጀመራት ትተሽት አይሽ አይደለ ኮመንት ማድረግና ላይክ ማድረግ ምን አስፈልገሽ ሌሎቹ መጥፎ ነገር ማስተላለፍ ትተሽት አልፊ ስለ ፖለቲካ ሲያወሩ መጥፎ የሚያወራ ከሆነ ትተሽት ወጪም ልብሽ ካልቻለ ምን እዛ ስራ አስቀምጦሽ እንድትሳደብ ያደርግሻል ፕሊስ አላህን ፍሩ ከዚህ ነገር ተቆጠቡ ሌላኛው ደግሞ ያው በሌላ መልክ ብናይ ደግሞ ሙስሊሞች መስሎ ደግሞ የሚመጡ የለም ማለት አይደለም አንዳንዴ እኛ ሙስሊሞች ወይይት በመናደርግበት ሰዓት ከነሱ ጋር እንወያያለን ስንወያይ ከሙስሊሞች ያን ምን ወረወረው ቃላቶች አለ እንዴ አነ ተምላክ ይሄን ታደርጋለህ ይሄን ታደርጋለህ አላስፈላጊ ንግግር ነው ይሄ ይሄን ምንበት ምክንያት ምንድነው ስወያዩ ይወያዩ ስወያዩ ይወያዩ መዝሙር ካሉ ይበሉ አንድ ሴት ወይ ተነሳ መዝሙር ስላለች ሄደ መሳደብ የለብህም ሊወያዩ ስለአላህ ካነሱ ስለነብዩ መሐመድ ካነሱ ስለዲን ካነሱ መልስ ስጣቸው መሳደብ መፍትሄ አይሆንም ተሳዳቢ አንሁን ፕሊስ ፕሊስ ስማችን በተሳዳቢ እንዳንሆን በዚያ ጋጣሚ ግን አንድ ክርስቲያኖች እንደታወቀ መሐመድ ፋጢማ ምናምን ይያሉ ፕሮፋይላቸውን ቀይሩ መሳደብው አለ ግን ምለቁት ክርስትና እምነት ነው እናንተም ከዚህ ነገር ተቆጠቡ ፕሊስ እምነትና እምነት አታጋጩ ይላችኋለሁ አመሰግናለሁ እሺ እንግዲህ ተመልካቾቼ ተመልሼ መጥቻለሁ ቪዲዮውን እንዳያችሁት ነው እንዳዳመጣችሁት ነው ብዙ ነገር እንደተማራችሁበት እንደተጠቀማችሁበት ተስፋ አደርጋለሁ እንግዲህ እውነት ነው ምክንያቱም ሁላችንም በሶሻል ሚዲያ በጣም ኃይለኞች ነን ጀግኖች ነን በቃ ሁሉም ጎበዝ ነው በሶሻል ሚዲያ ማለት ነው ለመሳደቡ መልስ ምት ለመስጠት ብዙ ነገር ለማድረግ እጅግ በጣም ጎበዝ ነው ግን ሰውን በሚያነካካ መልኩ አይደለም ድንበር አልፈም መሆን የለበትም ለምሳሌ ብንወስዳቸው ከዚህም በፊት ብዙ ሰው ብዙ ችግር የደረሰበት አለ ለምሳሌ ነጃትን ብንወስድ ነጃታው ሳውዲ ላይ ያለችው ልጅ ከዚህም በፊት ባደረገችው ነገር ያው ተሳድባ እስር ቤት አለች ወይም ደግሞ ያው ያለችበትን አናቅም ያው እስር ቤት ነው መቼም ጠፍታለች ከሶሻል ሚዲያ ምን ላይ እንዳለችም አናቅም ነገር ግን ከእንደዚህ አይነት ነገር እንቆጠብ ያን እንድታደርግ ያደረጋት ማን ነው እኛው ኮመንታተሮች ነን ሰዎች ናቸው ከታች ቁጭ ብሎ ይሳደባሉ በተለይ ተሳዳቢዎች ደግሞ ማንነት ወይ መገለጫ ይላቸው ፌክ አካውንት ነው የሶሻል ሚዲያ ተጠቃሚ አይደሉም ግን ሶሻል ሚዲያ የሚጠቀሙውን ሰው በየስሩ ይሄዱ መጥፎ ነገሮችን ይላሉ ብዙ ነገር ይላሉ ሰው ከሰው ጋር የሚያጋጭ ነገሮችን ይጠቀማሉ በጣም ይሳደባሉ በጣም ኮመንታተሮች አድርስ ነው እና ኮመንታተሮች ናችሁ ያንን ሰው እንዲሳደብና ያ ሰው ክፉ ነገር ካፉ እንዲወጣ የምታደርጉት ነጃትን መውሰድ እንችላለን እንደነገርኳችሁ ነጃትም ከዚህ በፊት የተሳደበችው ለምን ነው እኛው ኮመንታተሮች ከስር በመንጽፈው ከስር በመንለው ነገር ከሷ አፍ እንግዲህ የማይጠበቅ ነገር ወጥቶ ይሄው ለሌላ ነገር ተዳርጋለች ከእንደዚህ አይነት ነገር እንቆጠብ ሲቀጥል ደግሞ ሶሻል ሚዲያ ተጠቃሚ የሆኑ ሰዎች በሙሉ ደግሞ ወደ ሶሻል ሚዲያ ስንመጣ መጥፎም እንደሚያጋጥመን ጥሩ ነገርም እንደሚያጋጥመን ስድቡ ምንም እንዳለ አምነንበት አውቀንበት ነው ምክንያቱም ሁሌም መልካም ነገር ብሰሩ እንኳን እንቅፋት አይጠፋምና የተለያየ ነገር ስንሰራ ብዙ ነገር ሊያጋጥመን ይችላል ያ መጥፎ ነገር አጋጠመን ብለን መጥፎ መሆን የለብንም መጥፎ ቃላት ካንደበታችን መውጣት የለበትምና እናንተም አንደበታችሁን እንዶ ትንሽ ቆጠብ ብታደርጉ ምክንያቱም ሶሻል ሚዲያ እስከሆናችሁ ድረስ መጥፎ ነገር እንደሚኖር ማወቅ አለባችሁ አለም ደግሞ እሺ ጊዜ መልካም ስራዎችን ብትሰሩ መልካም ስራ የሚሰሩ ሰዎች የሃይማኖት አባቶች እየተሰደቡ አይደል እንዴ ከስር እኮ በቃ በተለያየ በፌክ አካውንት እየገባ ሰው ብዙ ነገር ይላልና እኛ ደግሞ እዚህ ጋር የተለያየ ነገር ስለሰው ስለምንም እናወራ መልካም ነገሮችን እንደሚሰራ ነገር እዚህ ጋር ቁጭ ብለን ስናወራ መጥቶ አንዱ መጥፎ ነገር ያልተመቸው ነገር ሊኖር ይችላል ተመቸውም አልተመቸውም በቃ የሆነ ነገር ብለውኛል ግን እኛ እጥፉንም መመለስ የለብንም ወይም ደግሞ መጥፎ ቃላት ከአንደበታችን መውጣት የለበትም ተጠንቀቁ ነው የምለው ምክንያቱም አንዱ በጥፎ ሁሉም ህብረተሰብ ወይም ደግሞ ያንድ እምነት ተከታይ ሊሰደብ አይገባም አሁን
ሙስሊሞች ናቸው የሚሳደቡ፣ ሙስሊሞች ናቸው እንደዚህ ምናምን ተባለ። በስመ ሙስሊም ነው እንጂ ሁሉም ደግሞ ሙስሊም ነው ማለት አይደለም፣ ሙስሊም አይደለም። ምክንያቱም ሙስሊም የሚጠቀሙ አሉ፣ የሙስሊም ፕሮፋይሎች የሚጠቀሙ ሰዎች አሉ። ያን ተጠቅመው ነው የተሳደቡ ያሉ፣ የፈለጉትን ነገር ያደረጉት ያሉ። በዛ ምክንያት ግን በአጠቃላይ ሙስሊሞች ይሰደባሉ ማለት ነው። ይሄ መሆን የለበትም። ስፔሻሊ ደግሞ የሚዲያ ተጠቃሚ ሆናችሁ ኮመንታተሮች ሳይሆኑ እንደዚህ የዞሮ የሚሳደቡት ሳይሆን እንደዚህ የግል ሶሻል ሚዲያ እየተጠቀማችሁ ግን መጥፎ ነገሮች ሲመጣባችሁ የምትሳደቡበት የምትመልሱበት መልስ ትንሽ ቆጠብ ቢል መልካም ነው ብዬ እላለሁ። ምክንያቱም በሶሻል ሚዲያ ስንታይ ሁላችንም ጎበዞች ነን፣ ጀግኖች ነን፣ ኃይለኞች ነን። በቃ ከማንም በላይ ነኝ የምለው ከኔ በላይ ማንም የለም የምንል ሰዎች ነን እና ከእንደዚህ አይነት ነገር እንቆጠብ። ምክንያቱም ይሄ ሶሻል ሚዲያ ነው፣ ነገ ሊቀር ይችላል። ግን ህዝብና ህዝብን ከአንዱ አንዱ ማጋጨቱ ምንም ዋጋ የለውም። ቢያንስ ፈጣራችንን እንፍራ። ሁላችንም የተለያየ እምነት ተከታይ እንሆናለን፣ ነገር ግን የፈጠረንን ፈጣሪ እንፍራ። ባጭሩ በቃ ሁላችንም ሙስሊም የሆናችሁን በሙሉ አላህን ፍሩ። እንደዚህ አይነት ድርጊት አታድርጉ፣ አትሳደቡ። ክፉ ነገር ለምን ካፋችሁ ይወጣል? ስድብ የኛ መገለጫ አይደለም። ስድብ ማንንም አያስተካክልም። በስድብ ሳይሆን በምክር ነው። እና አንዳንድ ሙስሊሞች ቁጭ ብላችሁ ስትሳደቡ፣ በተለይ ደግሞ የሙስሊም አለባበስ ለብሳችሁ ኒቃብ ወይም ደግሞ ድልባብ ነገሮችን ለብሳችሁ ስትሳደቡ እጅግ በጣም እኔ ያሳፍረኛል። ፈራለሁ እንደዚህ በራሴ በማንነቴ የሆነ በቃ ምክንያቱም ለምን የሶሻል ሚዲያ ተጠቃሚ ሆናችሁ እንደዚህ አይነት ነገር የማይመቻችሁ ከሆነ አለመጠቀም ነው፣ አለመምጣት ነው፣ አለመሄድ ነው እንደዚህ አይነት ቤት። ምክንያቱም ብዙ የሃይማኖት ሚዲያዎች አሉ፣ እዛ መከታተል ነው እንጂ እዚህ ዝባክ ዝንኬ ተሳዳቢዎች ስር ያልሆነ ቪዲዮ የሚሰሩት ስር ሂዳችሁ ምን አደከማችሁ? ለምን ወንጀለኛ ትሆናላችሁ? እኔ ይህንን ነው የምለው ለሁሉም መልእክቴ። በቃ እንደዚህ አይነት ቦታ አትሂዱ። ሂዳችሁ ለምን እናንተ ክፉ ትሆናላችሁ? ምክንያቱም እናንተም ወንጀለኛ ነው፣ ያ ሰውም ወንጀለኛ ነው። እናንተ በምታደርጉት በምትጽፉት ኮመንት እሱ ደግሞ ያው መልስ መት ይሰጣል ወይም ደግሞ ይሳደባል። የዛኔ ያው ለእሱም ሌላ ነገር ሊያስከትለው ይችላል ማለት ነው። ልክ እንደ ነጃት ነጃትን አሁን ሲሰድቧት ነው ያን ነገር ስትል ወደ ሌላ ነገር ከተታት ማለት ነው። እና አንደበታችን ቁጡብ ቢሆን መልካም ነው ብዬ እላለሁ። ምክንያቱም ምንም ስድብ ማንንም ምንም አያደርግም፣ ምንም አይጠቅመንም። ፍቅር ነው የሚሻለው ለሁሉም ማለት ነው። እንግዲህ ይሄ ቪዲዮ ለሁላችሁም እንደሚጠቅምና ብዙ ነገር እንደምታገኙበት ብዙ ነገር እንደምትለውጡበትም ተስፋ አድርጋለሁ። በተለይ ሙስሊም ነኝ ባዮቹ ተሳዳቢዎቹ ማለት ነው ይደርሳችሁ፣ ተቆጠቡ። በተለይ እንደዚህ ሂጃብስት ወይም ደግሞ እንደዚህ ኒቃብስት ሆናችሁ ድልባባችሁን ለብሳችሁ ቁጭ ብላችሁ የምትሳደቡ አላችሁ። መጥፎ ነገር ከአንደበታችሁ ይወጣ አለ። ቪዲዮ ሲሰሩት የምታደርጉት ነገሮች አሉ። ይሄ የእናንተ መገለጫ አይደለም። ቢያንስ ለለበሳችሁት ነገር ልብሱ እኮ ዝም ብሎ እንደ ፋሽን አይደለም። ለፋሽን ወይም ደግሞ ለጌጥ ለዝነጣ የሚለበስ ነገር የለም። ክብር ሊኖረው ይገባል። ወይም ደግሞ ዝም ብሎ ማንም ሰው ተነስቶ የሚለብሰው ልብስ አይደለም። ቢያንስ ለምን እንደለበሳችሁ ልታውቁ ይገባል። እኔ ብቻ ብዙ ነገሮች ይኖራሉ፣ ብዙ የምናያቸው የምንታዘባቸው ሰዎች ወይም ደግሞ ነገሮች አሉ። ግን ተቆጠቡ እባካችሁ፣ ምንም አይጠቅመንም። በኮመንትም ይሁን በፌክ አካውንት እየመጣችሁ ራሳችሁን ደብቃችሁ የምትሳደቡ አላችሁ። በትክክልም ደግሞ ቪዲዮዋችሁ ላይ ቁጭ ብላችሁ የምትሳደቡም አላችሁ። ስድብ የእናንተ መገለጫ የማንም መገለጫ አይደለም፣ ይቅርባችሁ። ምንም አያደርግላችሁ፣ አትሳደቡ። የሆነ ጊዜ ላይ ይጎዳችኋል፣ ራሳችሁ መልሶ ጉድጓድ ውስጥ ወይም ደግሞ ወንጀል ውስጥ ይከታችኋል። እና ተጠንቀቁ። ኮመንታተር ፌክ ነው፣ ምንውንም ልትይዙ አትችሉም። እኔ ግን እዚህ ጋር ቁጭ ብዬ ለእናንተ ሳወራ ቪዲዮ ሲሰራ ብሳደብ የሆነ ነገር ባደርግ እኔ እየታየውኝ ነው፣ አድራሻ የታወቀ ነው፣ ማን እንደሆንኩኝ የታወቅኩኝ ነኝ። እና ልያዝ እችላለሁ፣ በወንጀል ልጠየቅ እችላለሁ። ኮመንታተር ግን ማን ይዘዋል? ማን ይጠይቋል? በምን ይታወቃል? ፌክ አካውንት ነው፣ የሚዲያ ተጠቃሚ አይደለም። ግን እየመጣ ደግሞ ብዙ ነገር ይላል፣ ወንጀለኛ ያደርገናል። ወንጀል ለራሱ ወንጀል እየሰራ እናንተንም ወንጀለኛ ያደርጋችኋል። ስለዚህ ተጠንቀቁ። ለስድብ ቦታ አትስጡ፣ አትሳደቡ። በቃ ዝም ብሎ ለማለፍ ሞክሩ ለማለት እፈልጋለሁ። ለዛሬ ያለኝ ቪዲዮ ይህን ይመስላል። ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ በቀጣይ ቪዲዮ እስከምንገናኝ እንግዲህ ሰላም ይብዛላችሁ። ሰላም ለሀገራችን፣ ሰላም ለወገኖቻችን እላለሁ።
ሰላማችሁ ይብዛ ውድ ያገሬ ልጆች በያላችሁበት ያረበና ሰላም በእናንተ ላይ ይሆንላችኋለሁ። ደህና ሁኑ። በሌላ ቪዲዮ እስከምንገናኝ እንግዲህ ሰላም ብያላችኋለሁ። ቻው ቻው።